የአዲስ አበባ ከተማ አስተዳደር ካቢኒ መስከረም ወር ባሳለፈው ውሳኔ ከ400 ሄክታር በላይ መሬት 154 ቦታዎች ውል እንዲቋረጥና ለተሻለ ልማት እንዲውል ውሳኔ ማሳለፉ ይታወሳል ይህን ተከትሎ ለዜጎች ግልጽ እንዲሆን ከተለያዩ የህብረተሰብ ክፍሎች ለተወከሉ ሰዎች የሊዝ ውል የተቋረጠባቸውን ይዞታዎች የመስ ጉብኝት አድርጓል የጉብኝቱ ተሳታፊዎች ለህብረተሰቡ እንዲህ ግልጽ መሆኑ የመንግስትን አሰራር ተጠያቂነት ያሳያል ሊበረታታ ይገባል ብለዋል ሲቆይ ሳለ የባለሀብቶች መሬት ልማልማት የወሰዱ ሰዎችም ብቻ ሳይሆን ይህንን የሚያስተዳድሩ የነበሩ ሰዎችንም ጭምር ለምን እንደዚህ ዘገየ ለምን መሰራት አልተቻለም ውስጥ ያለው ምንድን ነው የሚለውን ጥያቄ እንዲጠይቅ ያደርገዋል ህዝቡን ስለዚህ ይህንን አይነት አሰራር እንዲያው በልምድ እንደ ባህል የሚወሰድ ቢሆን መልካም ነው ይህን 34 ሄክታር 48 ሄክታር መሬት ይዞ ለ ለ20 ምናምን ለ10 ምናምን ዓመት ይዘው የተቀመጡ ባለ ሀብቶች ወይም ደግሞ የመንግስት ተቋማት የሚሆኑ ይህን ነገር ወደ ልማት ማምጣቱ አንድ መሰዳደሩ ቁርጠኛ አቋም እንዳለው ና ለስራው ወስኖ እንደመጣ ያሳያለ ህዝብ ስለ ሀብት ነው የሰማው ይሄ ከመንግስት የሚጠበቅ ነገር ነው የሚያደርጋቸውን እንኳን እንደዚህ ግዙፍ ነገሮች አይደሉም። እያንዳንዱ አንዲቴ ለህዝብ መንገድ ትልቅ ነገር ነው ይሄ አስፈላጊ የጠፋ አሁን እየተመለሰ ያለ ነገር ነው ብያምናለሁ የአዲስ አበባ ከተማ አስተዳደር በግል ኩባንያዎች በመንግስት መስሪያ ቤቶች የፌዴራል ና በዲፕሎማሲያዊ ተቋማት የተያዙ ቦታዎች የሊዙውላቸው ተቋርጦ ወደ መሬት ባንክ እንዲገቡ ውሳኔ ተላልፏል ውይይት በሚደረግበት ሰአትም ሰዎቹ ጥፋታቸው አምነው ነው ከአሁን በኋላ ወደ ልማት እንገባለን የሚሉ የማይጨበጥ ተስፋ ሲሰጡ ነበር ማለት ነው ያ የማይጨበጥ ተስፋ ደግሞ አገሪቱ ን ወደ ኋላ እያስቀራት መሆኑ የሚታይ ነገር ነው ከተማዋ የፈረሰች እስክትመስል ነው ያለችው አሁን መሀል አዲስ አበባ ማለት ነው ስለዚህ ያንን ያ ጉዳይ ስላለ የግድ መወሰን ግዴታ ነው ማለት ነው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ እንደገለጹት ይህ እርምጃ እየተወሰደው ጥንቃቄ ተደርጎ በባለሙያዎች ከተጠና በኋላ ነው የፌዴራል መንግስት ፍትሐዊ የመሬት አጠቃቀምና አስተዳደር እንዲኖር ሙሉ ድጋፍ እያደረገ መሆኑንም ገልጸዋል የፌዴራል መንግስት ኢንትረስቱ የሀገር ሀብት የህዝብ ሀብት ወደ ልማት እንዲዞር ነው እንጂ በማንኛውም ግለሰብ ወይም ተቋም ታጥሮ 20 30 ዓመት እንዲቆይ አይደለም የትኛውም የክልል መንግስት እንደዚህ አይነት ኢንትረስት እንደሌለው ላረጋግጥላችሁ ወዳለው የኛ አመራር የኛ ሀላፊነት እናንተን ማገልገል ነው ከተማ አስተዳደሩ ከዚህ በኋላ ለዜጎች ግልጽ እየተደረገ ግንባታ ያልጀመሩና መሬት ወስደው ለረጅም ጊዜ አጥረው በተቀመጡ ተቋማትና ግለሰቦች ላይ ህጋዊ ውሳኔዎች እንደሚተላለፉ አስታውቋል አስተዳደሩ በዜጎች ንቁ ተሳትፎ በቀጣይነትም በባለቤትነት ለህዝብ ጥቅም ሲባል ውሳኔዎች ተግባራዊ እንደሚደረጉ አመልክቷል